ቀን በሰው ላይ መሽቶ ሌሊቱን ጨነቀው፣ የፏፏቴ ሀገር ጠብታ ናፈቀው። ማገሩ ረግቦ ምሰሶ ወደቀ፣ በዘር ምጣ መጣሽ ሁሉም ተጨነቀ። የእኔ ዘር ይበልጣል ስልጣን ፍለጋ፣ በግፍ ተጨማልቆ ሰው ሞቱን ዘነጋ። ከትናንት የተሻለ ተስፋን ሰንቀናል፣ እኛ ከወዲሁ በጸና ታመናል። እኛ ከወዲሁ በጸና ታመናል። የጎዳን አቅርቦ የጠቀመን ማን ነው? ይህም ሌላ ታሪክ የቂም አሻራ ነው። በእንባ ከበተነን በፍቅር ሰብስቦ፣ ይህ ሀዘን ይገባል እሱም ቀን አይቀርም እንደ ባብ ተስቦ። መላእክት ያወጣዋል ስምን ከተባለ፣ ሸኔ ሆይ ጁንታ ሆይ ዛሬ እስከ የት ዋለ? እውነታን ፈለግኩኝ መሬትን የነካ፣ በራስ ካልደረሰ የሩቅ ሰው ችግርን አይረዳም ለካ። በእውነት ቃል ነውና ተጠየቀ አባቴ፣ እምነቱን ታውቃለች የቃል ኪዳን ቤቴ። እውነቱን ታውቃለች የቃል ኪዳን ቤቴ። ሰማሽ ወይ እናቴ አንቺ አባቴ ሚስት፣ ሰማህ ወይ አባቴ አንቺ እናቴ ባል፣ ያኔ ለሰርጋችሁ ሲባል ባለሟል፣ አሞራው በሰማይ ሲያንጃብብ ውሏል። ከበሮ ድምድም አሽ ወይን አሻሻ፣ ምን ነበር ሀረግህ የዘርህ መነሻ? ሚስትህን ይዘሃት ስትገባ ከዋሻ፣ ምን ነበር ሀረግህ የዘርህ መነሻ? በዛ በጎጆ ቤት በአዲሱ ቤት ጥላ፣ እናቴ ካንተ ሆነች ቤተሰቧን ጥላ። አንተም ከሷ ሆነህ መሰረት ስትሰራ፣ የዘርክን መነሻ ንገረኝ ሳትፈራ። አባዬ ንገረኝ ዛሬ ጨንቆኛል፣ አማራ ኦሮሞ ትግሬ ነሽ እያሉ ሰዎች ያገሉኛል። ወንድሙን ማራኪ ጀግና ነው ይሉኛል፣ ወንድሙን የሚገል ጎበዝ ነው ይሉኛል። ንገረኝ አባዬ ዛሬ ጨንቆኛል። የሰው ልጆች ሲቀይ በጣም ያመኛል፣ ነገን ሳስበው እንባ ይቀድመኛል። ንገረኝ አባዬ ዛሬ ጨንቆኛል። ጀግና ነሽ እናቴ፣ ጀግና ነሽ እናቴ፣ ባንቺ ወጥቻለሁ፣ በኢትዮጵያዊነቴ ፍጹም እኮራለሁ። ወገኔ ከሌለ ከማን እኖራለሁ? ባስተማርሽን ፍቅር ሁሉን እወዳለሁ። ሁሉም እንዳልሽው ነው እንደ ጸሎትሽ፣ ሀገሬ ሆይ ይብቃ ይሄ መከራሽ። እጆችሽ ይዘርጉ ወደ ፈጣሪሽ፣ እኛም እንታረቅ ይበቃል ቆጠራ። ለሀገር የሚበጅ አንድ ሰው እናፍራ፣ ሰላም ንጉናት ለእንባዋ ማበሻ። ሰው ሞቱ ነውና ያለም መጨረሻ። አባዬ ንገረኝ ዛሬ። ይህ ሰው ግን እንዴት ነው ግርም አይላችሁ? እኔ በጣም ነው የሚገርመኝ። እንደዚህ አረገ፣ እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ ወረደ፣ ኮንሰርት ተከለከለ፣ ታሰረ፣ ተፈታ፣ ዝም ወጥቶ መለፍለፍ የለ፣ ዝም ፖለቲካው እንደዚህ ሆነ፣ እከሌ እከሌን ወጋ፣ እንደዚህ ሆነ፣ እንደዚህ ሆኖ እሱ የለበትም፣ ዝም ስራውን ብቻ፣ አገሬን ብቻ፣ ኢትዮጵያን ብቻ። በጣም ነው የሚገርመኝ። ድንቅ ሰው፣ የዘመን ጀግና፣ ዝምታ መልሱ። እስኪ ዛሬ ስለ ትውልድ ሀገር ኢትዮጵያ አንዳንድ ነገር ልበላችሁ። ሀገሬን በጣም ወዳታለሁ፣ በጣምም አከብራታለሁ። የሰው ልጅ የሀገርን ጥቅም የሚያውቀው ከሀገሩ ወጥቶ ሲያየው ነው። እናም በሰው ሀገር በጎዳና ላይ እንደዚህ እየኖርኩኝ ይኖራለሁ። ሀገሬ ኢትዮጵያ ማለት ከማንኛውም ሀገር እንደምትበልጥ በተፈጥሮ ጸጋ የበለጸገች ሀገር ኢትዮጵያን ዛሬ በብዙ ሰዎች በውጪም በውስጥም ልናፈርሳት ተዘጋጅተናል። እኛ ልጆቿ ታፈረስናት ማ ይገነባልናል ሀገራችንን ካልን በጣም ከባድ ነው። ጓደኞቼ፣ ሀገር በማፍረስ ላይ የተሳተፋችሁ ሰዎች ካላችሁ ፕሊስ ተቆጠቡ። ከምሬ እንመላችሁ፣ ሀገር ማለት ከባድ ነው። ኢትዮጵያን ሰዎች እኮ ካሊፎርኒያ ወይንም አሜሪካ ጀርመን ሆነው አገራቸውን ሲያመሰግኑ እናያለን። ግን እኛ በበረሃ ውስጥ ሆነን አገራችንን ለማፍረስ አበሶ አያችሁ። ወንድ በባህሪው በተፈጥሮ በኢምቤድድ ማንነቱ ሴት ፊት ከመፍራት ሞትን ይመርጣል። ታውቃላችሁ፣ ከውጭ ሲያባርሩት እየሮጠ እየሮጠ ከመጣ በኋላ ልክ እሷ ጋር ሲደርስ ዘራፍ ነው የሚለው። አንዲት ፈረንሳይ ሴት ትወደኛለች ምላልሽ ስለሆንኩ ማለት ነው እና ወደ ፈረንሳይ ይዤ ልጥፋ ትለኛለች።
እና ለቀስኩ። እንዴት ብትንቀኝ ነው ንጉስ መሆን ሰውዬ።